ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? እንግዲህ ዛሬ ወይ አውጃም ቃልኪዳን ይባላል ነውም ቢተውልኝ ይባላል ዮናታን ይባላል እኔ ሃና ደረሰ ይባላል እኔ ዳግማ ይደረሰ ይባላል ምን እዚህ እዚህ ዛ ቢዝነስ ምናን ወፍ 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 ቢዝነስ ብቻ ወፍ ቦዘኔ በተማርንበት ወፍ የለም ተባሉ ኦዲት ፈርም ውስጥ አምሰራው ኦዲተር ነኝ ተማሪ ነኝ የማርኬቲንግ ማኔጅመንት ሁለተኛ አመት ተማሪ ነኝ ቅድስ ተማሪያም ዩኒቨርሲቲ ዲፓርትመንት ውስጥ አላው እና እሰራለሁ ዩቲዩብ ሰራለሁ እንደምታውቁ አድቨርታይዚንግ ሰራለሁ ፕሮዳክሽን አለኝ ካምፓኒ አለኝ አይ ሲናበኝ ነው አየምር ግን እንደዛ ነው ስራዬ መማር ነው 11ኛ ክፍል ተማሪ ነኝ 17 አመቴ ነው እና በቅርቡ ፋይናል አለብኝ እና ያነበብኩ ነው ትሬንድ ትራቨል ነው አገር ውስጥ ነው አዲስ አበባን ቱር ነው ማረገ 18 ያለፍኩበት 18 እድሜ ነው ያለፍኩበት ግን በህይወት ይወጣም ነው ማዝንበት ቤተሰቦቻችን በህይወት ያጣናባቸው ቀናቶች አክስቴን ያጣውበት ቀን ኳስጮች የሞል በጣም ትልቅ ፍላጎት ነበር ከዛ ሰኞ ለት ለደደብ ክለብ ለፈርም እኔ ውድ በመኪና አደጋ አግኝ ያጣውት አጣውት ነበር እና ሸካላን አጣውት ማለት እንደነው በቃ ግሬት ሰበረም የመኪና አደጋ መጮት አልችልም ለኳስ ብቋን ነበርኩ እና በጣም የጓጓለትን የኳስ ምኞቴን ተቀመው ማለት ይችላል እኔ ቶሎ ከፋለሁ ግን ብዙ ጊዜ አላዝንም ግን ቅድማያት የሞተሽ ጊዜ አዝኜ ነበር አንተም ታቋል የመኪና አደጋ የደረሰብን ቀን የዛን ጊዜ በጣም ያዘንኩት ከልቤ እናቴን ከአራት አመት በኋላ አገኘኋት ቀን እግዚአብሔር ይመስገን ሁሌም ደስተኛ ነኝ እኛው ሊን ከፈለና አንቺ ደስተኛ ነሽ ዛሬም ሊሆን ይችላል አርጀንቲና ዋንጫ በልታለች ወይ ጉድ ደስተኛ ነኝ በዚህ ያኔ መኪና አደጋ የተከሰተብኝ ጊዜ በጣም የተደሰትኩት ለምን ተረፍኩኝ በመትረፌ በጣም ደስተኛ ነኝ ሁለተኛ እድል ነው የተሰጠኝ ይሄ ማለት ለኔ በጣም ትልቅ ቻንስ ነው እና ምንላችኋለሁ መሰላችሁ ፈጣሪ አምላክ እናንተ ሁለተኛ እድል ከተሰጣችሁ ልክ እንደ አንደኛ እድል ተጠቀሙበት ታሸንፋላችሁ ወኔ ለምናገር እኔ ሁሉ ጊዜ ደስታለሁ ማለት ደስ እንዲለኝ ሁሉ ጊዜ ጥራለሁ እና ሁሉ ጊዜ የምደሰትበት ቀን ነው ግን በጣም የተደሰትኩበት ቀን አላስተውስም በጣም የተደሰትኩበትም ቀን የዛን ቀን ድጋሚ መወለድን ድጋሚ አዲስ ተስፋ ማየት ብዙ ነገር ወይ ጉድ አይ ዞኛ ቃል ዲ በህይወት ውስጥ ስትኖር ወንድ ስትሆን ሴት ደጋፊ መደግፈ ምታነሳ ታስፈልጋለች ጥሎብኝ ግን ህፃና ፈቅ ብቻ በቃ ነበርን ለአንድ አመት ከመናምን ለሁለት አመት ያለ አንድ አብራ አንድ ላይ ነበርን ባል መግባባት ምናምን ጎረመሰችና ተለያየ በጣም ብዙ ነገር ለሷ ቤት ቼ ነበር አሁን ግን ይዘጥተኛል መጥቶይ ያገረሳት ሆኖብኛል እስኪያጫውሽ እንዴት አይዘኝ ሰው አይደለም እንዴ ፍቅር ማይዘ ድንጋይ ነው አይ ካሜራ ይሽ ያያ እሺ አው ይዘኛል እንዴው አሁን ባይዘኝም ይዘኛል ቆመ ካንድ አመት በፊት ከሁለት አመት በፊት ከልጁ ጋር አንድ ላይ ናችሁ አይደለም አሁን አይደለም የተዋወቅነው በስራ ምክንያት ነው አንድ አካባቢ ነበር የምንሰራው በዛ ምክንያት ተግባባን አዎ ቆይቷል ሃይ ስኩል እያለሁ 8ኛ ክፍል
ልጅቷ ምን ልበለ በቃ ቁንጅዬ ነች ቀዬ ነች ምናም እንዳንቺ ሸበላ ነበር ብራ ቁመተ ያው ትምህርት ቤት ነው ያገኘኋት እኛ ክፍል አልነበረችም ከዛ ወደኛ ክፍል ቀየሯት ምናም ነገር እና አንዳንድ የሆነ ባሳይመንት ምናም ተጀመረ ማለት ለዚህ ጊዜ አብራችሁ ነው አመት ምናም በምክንያት ታለ ምንም ያው ክላስ ምናምን ስንራራቅ ልክ ትምርት ቤት ስንቀይር ምናም መልክት በዚያ አጋጣሚ ያይሽ ከሆነ ማለት ባለሽበት ሰላሙኝ አመሰግናለሁ ስለአሳለፍነው ጊዜ ቴንክ ዩ አይዞኛ ቃል ሃይ ስኩል ተማሪ ያለው ነው በጣም ጥሩ ጊዜ ነበረኝ ማለት በደንብ ኤክስፒሪንስ በደንብ አርግበታል በደንብ ጊፍትና ራስ ተፍ ተፍ ይያልኩ ምንም ገብ የለኝም እናም ግን በቃ የቤቱን አሻንጉሊት የቤቱን አሻንጉሊት የቤቱን አሻንጉሊት እንዳለ ጨረስኩት በቃ ግት ካትሰጡ ነው ያዩትን ነገር ሁሉ ልስጥ ነውና ጥሩ ኤክስፒሪንስ ነበረኝ እኛም ተሰቃይተናል አዎ ጥሩ ጊዜ ነበር ያላስተቃየው ሰው የለም በዛ ጉዳይ ያቸው በታክሲ ነው ምንድራ ዘጣን ደሞ ሩቅ ነው ያለችበትና በቃ ጣም ከባድ ጊዜ ነበር በቃ ከዛላ ህይወት ይከተላል እኛ ሰማለች እኔም አለ ገና እግዚአብሔር ይመስገን በጣም ፍቅር ያዘኝ እነን ስናገር ግን ማለት ነው ወንድሙ አይስቃል የሷ ወንድም ማለት ነው እና በጣም ቤስት ነን ከሱ ጋርና መሰረት አድርገት ነው ፍቅር ያዘኝ ተማሪ ሳለው በቃ ተማሪ ነች አንድ ክላስ ነው የምንማረው ምናምን እና በቃ ከማየት ከመላመድ ምናምን ምናምን ፍቅር ይዛ ምን አስደስተ ነበር ብዙ ነገሯ ጥሩ ሴት ነች ምንድነው መልኳም አሪፍ ነው ጎበዝ ተማሪ ነች እና በቃ የታሰርኩበት ቀን ምን አርገ የታሰርኩት ተጣልች የለም ማስተዋስ የለም አንዲ ትምርት ቤት ይያሉ ሰባተኛ ክፍል ተጣልች ማዘርና አስቀየሚያታሉ ልጁ ተጎዳና ሊያባሩኝ ነበር ምናምን በዛ ማዘር አዝናብኛለች እሱ ቀን ይጸጸተኛል ታይ ነገር ይላል እኔ በጣም ብዙ ጊዜ የማረገው ነገር ብረን በቃሉ ታንኮል ትኩል ታዛ ታይለም ድንገት ምያዝተኝ ምንድን ነው ሰው አስከፍቻ ቃሉ የማቀው በደንብ የማቀው ያስከፈው ሰው አለ እሱም በስተት ነው ይቅርታ የምር በጣም ይቅርታ እና ዩኒቨርሲቲ ያለው ነው ያስከፈው ሰው እና በጣም በትልቅ ስተት ነው ያስከፋት ግን በቃ ይቅርታ አጣ ያስከፋት ነው ያስከፋት ያው ሰውናችሁ ለቱ ያስከፋት በጣም ይቅርታ ባለፈው አመት 11 ያክፍል ገባ ስል ትምህርት ቤት መቀየር ፈልጌ ነበር እና በራሴ ስተት መቀየር አልቻልኩ እና በጣም አዝኜ ነበር ዋሽጭ አይ ነው እግዚአብሔር ሊያስተምረኝ እንደሆነ ከዚህ በኋላ እንዳትዋሽ ውሸት እንደዚህ ነው የሚጎዳው ብሎ ሊያስተምረኝ ስለሚፈልግ ይመስለኛልና ይመስለኛል ብቻ ሳይሆን ነው እና የዋሽውበት ጊዜ በጣም ተጸጽቻለሁ በጣም ሲበዛ በዚህ ሰዓት ከዚህ በኋላ ፎንቃ በ30 አመት በ30 አመት አስፈልግ የለም አንደ ፈቅድ ካልጣፈኝ እኔ ነገር ሳቀም አይ የለም በዚህ ሰዓት አለች ታውቃ አለች በቃ መልስስ የታወቀ ሶሻል ሚዲያ ላይ ነው ልጅቷ ግን እኔ ጥራለሁ እስከሆነ ሰው የኩራችብኝ ነው አረ በእናትሽ አረ ይሰማል አረ በእናትሽ አንድ በይ መልስስ ቴክስት ለካለው ቴክስት ለካለው ሁሉ ግዜ ሲናው አክ
ቤትና መኪና ቢሰጡኝ አረ ብዙ ነገሮች አሉ። ለምሳሌ ቢጋብዘኝ ምን ምግብና ሌላ ምን ይጋብዘኝ? በቃ መኪናም ቢሆን ያ ይልቀቁብን ባላፍሽ ጠንክሬ ቲቪ ቪዲዮ እንዲሰሩልኝ ጠንክሬ ቲቪ ቪዲዮ ብዙ ኮንቴንት እንድንሰራ ጣም ፈልጋለሁ። ከቪዲዮ አንጻር ብቻ ሳይሆን ከፋሚሊ ጋር ያለው ማሳለፍ በጣም የሚያስደስተኝ ነገር ላይክ ውዱዱስ ከመደርስ ድረስ የምር በትክክል ይቻኩላለሁ። በቃ መዝራቱ፣ መጫወቱ፣ መዝናናቱ፣ መብላት፣ መጠጣቱ በጣም የሚያዝናናኝ ነገር እና የዩቲዩብ ቪዲዮ ሜክ ማድረጋችን በጣም ክሎዝ ያደርገናል ቤተሰቦቹን እና በቃ ጠንክረው ሳይሰለቹ ዩቲዩብ ቪዲዮ እንዲሰሩልኝ ይፈልጋሉ። ለእኔ ከሚያደርጉት ይልቅ ራሳቸው ላይ በጣም ትብሉ ደስ ይለኛል። ሁሌም እያደረጋችሁልኝ ነው። ሁሌም ታስቁኛላችሁ። ሁሌም ጥሩ ጊዜ እናሳልፋለን። ስለዚህ ብዙ ነገር እያደረጋችሁልኝ ነው። እንደዚህ የምለው ነገር የለም። ኢክራም ከዲ ስንት ጊዜዋል? በቃ የዛሬ ሁለታም ትህቴን ስለያት ወዴ ባባ የህፃንነት ፍቅሬ መጣብ የዛኔ ነው። አይ አላስተውስ ካለቀስኩ በጣም ቆይቻለሁ። እንጂ አላስተውስም። ዲ ሩቅ ነው አቆመች ነው እንጃረ ብለን አላስተውስም። በጣም ረጅም ጊዜ ነው ካለቀስኩ። ከጓደኞቼ ጋር ተጣልቼ አናዳኝ በጣም ብዙ ጓደኞች አሉኝ፣ ግን እንደዚህ አሁን የላይብራሪ ጓደኞች ማለኝና በጣም አናዳኝ የዛን ያልቅሽ ነበር። አይኛ ትዝ አይለኝም ያለቀስኩበት። በሰላሳ አመት አሁን 23 ከሰባት አመት በኋላ ፈጣሪ ካለ ካልሆነም ወደ 40 ይጠጋል። እግዚአብሔር ያደቀ እና ታዲያ እኔን ፈጣሪ ነው የማያመሰግነው ፋስመሰልሽ ያለ እሱ ፍቅርማ ምንም ነገር አይሆንም። ወደፊት ትምህርት ጨርሼ ምናምን ስራም 10 አመት ምናምን አሁን ስታምሽ 22 በ32 30 ቤት ውስጥ ማለት ነው። እኔ እግዚአብሔር ፍቃዱ ከሆነ ላቅም 30 ላይ በቃ እኔ ማቹርድ ሰው ስበስል ቴክ የማድረግ ስችል ሚስቴን ምናምን ቤተሰቦቼን ያኔ ብቁ ሰው ማግባት ትፈልጋል። አሁን እኔ እየተማርኩና አሁን የምፈልገው ቪዥን አለኝ እና እሱን ቢያንስ ተመርቄ ትንሽ እያሳካው ነው ብዬ በማስብበት ሰዓት በዛ ጊዜ እንጂ ይንጊያል እንትምልበት እድሜ ለኝ። አሁን እድሜ ገፍቷል ትላለህ እና ወደ 30 ውስጥ ካን ከአምስት አመት በኋላ ማገባ ይመስለኛል። ኢትዮጵያ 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 ለዘላለም